በሐሳብ ልዕልና መፍትሄ ለመፈለግ ውይይት መሻት ሀገር ግጭት ውስጥ እንድትገባ ለሚያሴሩ አካላት ማክሸፊያ መንገድ እንደመሆኑ፣ ወጣቱ በማህበራዊ ሚዲያ የሚሰጠውን አጀንዳ ተቀብሎ ግጭትን ከማራገብ ይልቅ በሰከነ መንፈስ መነጋገር እንደሚገባው ይወሳል። ወጣቱ አገሩ ናት። ይቺ ሀገር ነገ እሱ እጅ ላይ ነው የምትወድቀው። ሰላም ሀገር እንድትሆን፣ የፍቅር ሀገር እንድትሆን፣ በሰላም ሰርቶ እንዲኖርባት፣ በሰላምም ከብሮባት እንዲኖር አንባቢ መሆን አለበት። ሲያነብ ነው እውቀት ሲኖረው ነው የተሟላች ሀገር፣ በሽታዋ ያልበዛባት ሀገር፣ ደንቃራዋ ያልበዛባት ሀገር የምትሆነው በእውቀት የእውቀት ሰዎች ስንሆን ነው። በእውቀት ስንመራ መመካከር መነጋገር እንችላለን። ተነጋግረንም መተማመን እንችላለን። ወደ መስከን ወይም ደግሞ ወደ ምክንያታዊነት የምንመጣበት ሂደት ምንድን ነው? አዲስ አበባ ዩኒቨርሲቲ አንድ በጣም ደስ የሚል ጥቅስ አለ። ምን ይላል? ሁሉን አመክሩ ወዘሰናይ አጽኑ ይላል። ምን ማለት ነው? ሁሉን ነገር ፈትሻችሁ መርምራችሁ መልካሙን ነገር ያዙ ማለት ነው። እና እንግዲህ ምክንያታዊነት ወይም ደግሞ አስተሳሰብ፣ ትልቁ አስተሳሰብ ነው ብዬ የማስበው ይሄ ነው። ወጣቱ በሀገሩ ጉዳይ ህብረትና አንድነት፣ ትጋትና ጽናት፣ ፍቅርና መተሳሰብ፣ ከሁሉም በላይ ደግሞ በጉዳዮች ላይ ተነጋግሮ መግባባት ያስፈልገዋል። ዛሬ ላይ እነዚህን ማጣታችን በራሳችን እንዳንተማመን፣ እንድንከፋፈል፣ በዘርና ሃይማኖት ተቧድነን በጥርጣሬ አይን እንድንተያይ፣ አንዳችን ለአንዳችን የስጋት ምንጭ፣ የመፈናቀል ሞት ምክንያት እንድንሆን አድርጎናል። ይህ ብቻ አይደለም። ባለፉት ታሪኮች ላይ ቆመን እንድንፈራረጅና እንድንነታረክ ለዚህ የዳረጉን ነገሮች እንኳን እንዳንነጋገርና እንዳንግባባ ምክንያት ሆኖናል። አንድ ወጣት አንድ አጀንዳ ይዞ ወይም ደግሞ አጀንዳ ተሰጥቶት ወደዛ የሚመራው የራሱ የሆነ አቋም፣ የራሱ የሆነ ሀሳብ፣ የራሱ የሆነ አጀንዳ ከሌለው ነው። ምክንያቱም አንቺ የራስሽ አቋም ከሌለሽ አንቺን የሚመራሽ አቋም ያለው ሰው ነው ማለት ነው። በውስጥም በውጭም የሚገለጹ ዛሬ ላይ በኢትዮጵያና በኢትዮጵያውያን ላይ ያንዣበቡ ችግሮች አሉ። የችግሮቹ በዚህ ልክ አይሎ የመውጣት ምክንያቱ ደግሞ ጥቂት የጥፋት ኃይሎች በሚፈጥሩት የግጭት አጀንዳ ብዙ ዋጋ እየተከፈለ መሆኑ ነው። ይህ አካሄድ ካልተገታና ቆም ብለን ተነጋግረን መግባባት ካልቻልን፣ በመግባባት ስሜት በህብረት ሆነን በአንድ ካልተሰለፍን፣ ከራስና ከቡድን ጥቅም ፍላጎት ይልቅ የሀገርና የህዝብን ልዕልና አስቀድመን ካልሰራን ችግሮቻችን መግዘፋቸው ፈተናዎቻችን ማየላቸው የማይቀር ነው። ዝም ብለን በስሜት አንነዳ። ስሜታዊ ያንሁን ቁጭ ብለን ጊዜ ሰጠን እናንብ። ንባብ ስንጠይቅ አንድ መታሰብ ያለበት ነገር እንደ ፌስቡኩ በቀላሉ ዝም ብለን ነጥቀን የምንቀባበለው ነገር አለም። ቁጭ ብለን በጥልቅ ንባብን ይጠይቃል። ይሄ ማስረጃ እንዲህ ያለው ምንድን ነበር ማስረጃው? እንዲህ ብሎ ሲጽፍ ምንድነው ማስረጃው? ማስረጃ ፍለጋ እንሄዳለን። ሌላ መጽሐፍ እናንባለን ደግሞ የተሻለ እንዳያል የእውቀት ባህር ውስጥ ገብተን በጣም ራሳችንንም ጥሩ ሰው አድርገን መውጣት እንችላለን። እና ማህበራዊ ሚዲያ ላይ እየወጡ የሚጮሁብን ወይም መተዳደሪያ ያደረጉት ሰዎችን ተቀብለን አብረን ሳንጃ መማዘዙ አይጠቅመንም፣ ያጠፋናል እንጂ። ብዙ ወጣቱ አሁን በዚህ ጊዜ ያለው ወጣት አጀንዳ ሰጪ ሳይሆን አጀንዳ ተቀባይ ነው። በማህበራዊ ሚዲያም ስናይ በየቀኑ ወይ በሃይማኖት ሊሆን ይችላል ወይ በብሔር ሊሆን ይችላል ወይ በኢኮኖሚያ ሊሆን ይችላል በሆነ ዘርፍ የሚሰጠው አጀንዳ አለ እና ሁሉም ወጣት እሱን ኢንተርቴን ሲያደርግ ነው የምታየው። ከዚህ ጀርባ ደግሞ የሚሰሩ ማስተር ማይንዶች አሉ። ወጣቱ ላይ የሚስተዋሉት ከመነጋገር ይልቅ ዱላ መማዘዝ፣ መቸኮል ሀገርን ለማፍረስ አደጋ ጭምር የሚጋብዝ አጥፊ ጉዳይ ነው። ስለሆነም ዛሬ ላይ በውስጥም በውጭም የተደቀኑ ችግሮችን በህብረት በመቆም ለመጋፈጥና በአሸናፊነት ለመወጣት ቆም ተብሎ በሰከነ መንፈስ መግባባት መቻል ከሁሉም ዜጋ የሚጠበቅ ተግባር ነው።